በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስም ነሐሴ 24 በዚች ቀን የክርስቶስ ምስክሩና ሐዋርያው የሆነ የመርዓስ ኤጲስቆጶስ ተጋዳይ ቅዱስ አባት ቶማስ አረፈ። የዚህንም አባት ትሩፋቱንና ገድሉን ሰው ተናግሮ ሊፈጽመው አይችልም። እርሱ አስቀድሞ በጾም በጸሎት በሰጊድ ቀንና ሌሊትን በመትጋት ለድሆችና ለምስኪኖች በመራራት ተጠምዶ የሚኖር ነው። እዚህም በኋላ መርዓስ ለሚባል አገር ኤጲስቆጶስ ሲሆን ዘንድ የክብር ባለቤት ጌታችን መረጠው። መንጋውንም እንደ ሐዋርያ ጠበቀ። ከሃዲ ዲዮቅልጥያኖስም በነገሰ ጊዜ ክርስቲያኖችን ያሰቃያቸው ዘንድ ከመኳንንቶቹ አንዱ ወደዚያች አገር ደረሰ። እርሱም ቅዱስ ቶማስን ወደ እርሱ ያቀርቡት ዘንድ ጭፍሮቹን ላከ። እነርሱም እየደበደቡ በምድር ላይ እየጎተቱ ወሰዱት። ደሙም እንደ ውሃ ፈሰሰ። እዚህም በኋላ መኮንኑ ቅዱስ ቶማስን ለአማልክት ትገዳለው። ቅዱሱም እንዲህ ብሎ መለሰለት፣ እኔ ከሕያው እግዚአብሔር ልጅ ከጌታዬና አምላኬ መድኃኒቴ ኢየሱስ ክርስቶስ በቀር ለረከሱ ጣዖታት አልሰግድም። ለረከሱ ጣዖታት የሚሰግድ ሁሉ የተረገመ ነውና። መኮንኑም ተቆጥቶ እጅግ የበዛና እጹብ ድንቅ የሆነ ስቃይን አሰቃየው። የነዳጅ ድፍድፍን አፍልተው በላዩ በአፉና በአፍንጫው ውስጥም ጨመሩ። እንዲህም እያደረጉበት እስከ ብዙ ዘመናት ኖረ። የሊህ ከሃዲያን ልባቸው እንደ ድንጋይ የጸና ስለሆነ ቅዱስ ቶማስ ቶሎ እንዲሞት አልፈለጉም። ሌሎች ብዙዎች ሰዎችን ያስፈሯቸው ዘንድ የክብር ባለቤት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስን የሚክዱት ዘንድ የስቃዩን ዘመን አስረዘሙ እንጂ። እርሱ የክብር ባለቤት በሆነ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ኃይል የጸና ነውና ማሰቃየቱን ከሃዲያን በተሸነፉ ጊዜ ስለ ስህተታቸው የሚዘልፋቸው ስለነበር፣ ስለዚህ በጨለማ ቦታ ጣሉት። በዚያም 22 ዓመት ኖረ። ከሃዲያንም በየዓመቱ ወደ እርሱ ገብተው ከሕዋሳቱ አንዱን ይቆርጣሉ። ከዚያም ቦታ አፍንጫውን፣ ከንፈሮቹን፣ ጆሮዎቹን፣ እጆቹንና እግሮቹን ቆረጡ። መንጋዎቹም ያረፈ መስሏቸው በየዓመቱ መታሰቢያውን ሲያደርጉ ኖሩ። ነገር ግን አንዲት ክርስቲያናዊ ሴት በጣሉት ጊዜ ስላየችው ቦታውን ታውቅ ነበር። እሷ በሌሊት ወደ እርሱ ተሰውራ በመሄድ ትመግበዋለች። ጻድቅ ቆስጠንጢኖስም እስከነገሰና የቀናች የክርስቶስን ሃይማኖት ክብር እስከገለጠ ድረስም እንዲህ ስቃይ ሲሰቃይ ኖረ። ይህም ንጉሥ ክርስቶስን በመታመን የታሰሩ እስረኞችን ሁሉ በሀገሮቹ ሁሉ በወህኒ ቤት ያሉትን የሚፈቷቸው ዘንድ አዘዘም። ይህችም ሴት ሂዳ ስለ ቅዱስ ቶማስ ከእርሱ የሆነውን 22 ዓመት ተጥሎ እንደኖረም ለካህናቱ ነገረቻቸው። በውስጡ ወደሚኖርበትም ቦታ መራቻቸው። እነርሱም አንስተው ተሸከሙት። እየዘመሩና እያመሰገኑም ወደ ቤተ ክርስቲያን አደረሱት። በቤተ መቅደሱም ፊት ለፊት በወንበሩ ላይ ያስቀመጡት። ምዕመናንንም ሁሉ ወደ እርሱ እየመጡ ከእርሱ ይባረኩና የተቆረጹ ሕዋሳቱንም ይሳለሙ ነበር። ንጉሥ ቆስጠንጢኖስም የከበሩ የ318 ኤጲስቆጶሳትን የአንድነትን ጉባኤ በኒቂያ አገር በሰበሰበ ጊዜ ይህ የከበረ ቶማስ ከሳቸው አንዱ ነው። ንጉሡም ወደ እነርሱ ገብቶ ሰላምታ ሰጣቸውና ከእርሳቸውን ቡራኬ የተቀበለ። የዚህ የቅዱስ ቶማስን ተጋድሎውን በነገሩት ጊዜም ወደ እርሱ ቀርቦ ሰገደለት። ሕዋሳቱም ከተቆረጡበት ላይ ተሳለመው። አዝኖና እጅግም አድንቆ ሕዋሳቱን ዳሰሰው። ፊቱንና ዓይኖቹንም አሻሸው። ከሃዲ አርዮስንም ተከራክረው ከረቱ በኋላ አውግዘው ለይተው ከወገኖቹ ጋር ከቤተ ክርስቲያን አሳደዱት። ከዚህም በኋላ መንፈስ ቅዱስ እንዳስተማራቸውና እንደመራቸው የሃይማኖትን ትምህርት በአንደበታቸው ተናገሩ። ሕግና ሥርዓትን ሥጋዊና መንፈሳዊ ፍርድንም ሰሩም። ከዚህም በኋላ ቅዱስ ቶማስ ወደ መንበረ ሲመቱ ሄደ። ካህናቱንና መንጋዎቹንም ሁሉ ሰብስቦ
አነበበላቸው እሱንም እንዲያስተውሉት እንዲጠብቁትም በመጠበቅም እንዲጸኑ አዘዛቸው ጥቂት ዘመናትም ከኖረ በኋላ በሰላም በፍቅር አረፈ የሹመቱም ዘመን 40 ዓመት ነው በዚህም እግዚአብሔርን አገለገለው ለእግዚአብሔር ምስጋና ይሁን በዚህ ተጋዳ አባት ጸሎትም ይማረን በረከቱም በአገራችን በኢትዮጵያ በሕዝበ ክርስቲያን ሁሉ ላይ ለዘላለም አድሮ ይኑር አሜን ሰላም ለቶማስ አባላቲሁ ግሙድ እስከ አሰራየ ህብሩ በአምሳለ ውዑይ ጉንድ እስከ አንከረ ንጉሥ በነጽሮ ገድሉ ፍርፉር ወሰላም ለዘምስሌሁ ምቁሃን እድ አይላፈ ክርስቶስ ተሰዓቱ በፍቅድ በዚችም ቀን ታላቅ የከበረ ሐዲስ አርያ የትሩፋትን መምህር የሆነ አባታችን ቅዱስ ተክለ ሃይማኖት አረፈ የዚህም ቅዱስ የአባቱ ስም ጸጋዛብ የእናቱ ስም እግዚአርያ ነው እሊህም ቅዱሳን ለኢትዮጵያ የሃይማኖት ብርሃንን ላበሩ ካህናት ከወገኖቻቸው ሆኑ ናቸው እግዚአርያም መካን ስለሆነች ልጅን ይሰጣቸው ዘንድ ወደ እግዚአብሔር እያዘኑ ሲጸልዩ ኖሩ እዚህ በዚህም ነገር እያሉ የዳሞት ገዢ ሞተለሚን ሰይጣን አነሳሳው የሸዋን አውራጃዎች ከጀማድ እስከ ገዛ ድረስም የሀገር መኳንንቶችም በየተራቸው ሚስቶቻቸውን ይሰጡታል ተማረከውም ደምግባት ያላቸውን ሴቶች ያገኘ እንደሆነ ቁባቶች ያደርጋቸዋል በዚያም ወራት ወደ ጥላለሽ ደርሶ ብዙ ክርስቲያኖችን ገደለ እርሳቸውም የሚበዙትን ማረከ ጸጋዛብም ከግድያ ፍርሃት የተነሳ ሸሸ አንድ ወታደርም ተከተለው እሱም ወደ ባህር ተወርሮ ገባ በእግዚአብሔርም ፈቃድ በባህር ውስጥ ተሸሸገ ሚስቱን እግዚአብሔርንም ወታደሮቹ ማረኳት ወደ መቶ ለሚማ ደረሷት ባያትም ጊዜ ውበቷንና ላያዋን አደነቀ በልቡም እጅግ ደስ ብሎት ብዙ ሽልማትን ጌጥን ሰጥቷት በሽልማትና በጌጥ ሁሉ ሸለማት አስጌጣትም የጋብቻ ስርዓትንም ማዘጋጀት ጀመረ ለሰርጉም እንዲሰበሰቡ ወደ መኳንንቶች ሁሉ ላከ እግዚአብሔርም ይህን በሰማሽ ጊዜ ከአረሚ ጋር አንድ ከመሆን ያድናዘን በብዙ ልቅሶ ወደ እግዚአብሔር ጸሎትን አደረገች ያን ጊዜም የመላእክት አለቃ ቅዱስ ሚካኤል በብርሃናዊ ክንፉ ተሸክሞ ከዳሞት ሀገር ወደ ምድረ ዘወረር ያድርሶ ወዲያውን ወደ ቤተ መቅደስ አስገብቶ በሴቶች መቋሚያ አቆማት ባሏ ጸጋዛብም ከማይጠንት ጋር በወጣ ጊዜ እንደተሸለመች ቁማ አያት አድንቆ በልቦ ይህች ሴት ምንድናት ወደዚህስ ማና መጣት አለ የማጠንቱንም ስራ ጨርሶ ወጣ በጠየቃትና በመረመራት ጊዜ እርሷ ሚስቱ እግዚአብሔር እንደሆነች አገኛት እርሷም ከመጀመሪያው እስከ መጨረሻው እግዚአብሔር ያደረገላትን ነገረችው እዚህም በኋላ የእግዚአብሔር መልአክ በአንዲት ሌሊት ተገለጠላቸው የዜናው መስማት በዓለም ሁሉ የሚደርስ የተባረከ ልጅ ወልዱን ዘንድ እንዳላቸው ነገራቸው አበሰራቸውም ከጥቂት ቀኖችም በኋላ ይህ ቅዱስ ተጸንሶ በታሳስ ወር በ24 ተወለደ በጸጋዛብና በእግዚአብሔር አበቤታቸው ታላቅ ደስታ ሆነ ከዘመዶቻቸውና ከጎረቤቶቻቸውም ጋር ደስታ አላቸው ለክርስትና ጥምቀትም ባስገቡት ጊዜ ፍሳጭውን ብለው ሰየሙት ሕፃኑም አደገ ድንቅ ታምራትንም እያደረገ እውቀትና ኃይልንም ተመልቶ በመንፈስ ቅዱስ ጠና እዚህም በኋላ ዲቁና የሾመው ዘንድ አባ ጌርሎስ ወደ ተባለ ጳጳሳት ወሰዱት እዚያንም ዘመን በዛጉዌ መንግሥት የእስክንድርያ አገር ሊቀ ጳጳሳት አባ ብንያሚን ነበር ወደ ጳጳሱም ባደረሱት ጊዜ ይህ ልጅ የተመረጠ ዕቃ ይሆናል ብለው ትንቢት ተናገረለት የዲቁና ሹመትንም ተቀብሎ ወደ ሀገሩ ተመለሰ ጎልማሳም በሆነ ጊዜ አራዊትን ሊያድኑ ወደ ዱር ሄደ ቀትር ሲሆንም የክብሩ ባለቤት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ መልኩ በሚያምር ጎልማሳ አምሳል በቅዱስ ሚካኤል ክንፍ ላይ ተገለጠለትና እንዲህ አለው ወዳጄ አትፍራ እንግዲህስ የኃጢአተኞችን ነፍስ ወደ ሕይወት የምታጠምቅ ትሆናለህ እንጂ አራዊትን የምታድን አትሆንም ስምህም ተክለ ሃይማኖት ይሁን
እንደ ኤርሚያስ እና እንደ አጥማቂው ቅዱስ ዮሐንስ እኔ ከእናተ ማህዘን መርጫ ተወሪያለሁና ነው በሽተኞችን ፈውዘን ሙታንንም ታስነሳዘን ስልጣንን ሰጠው ርኩሳናጋንንም ከሁሉ በላይ ርኩሳናጋንንም ከሁሉ በላይ ታሳድዳቸዋል ወደ ቤቱም በተመለሰ ጊዜ ገንዘቡን ሁሉ ለድሆችና ለምስኪኖች በተነ ዓለሙንም ሁሉ ቢያተርፍ ነፍሱንም ቢያጠፋ ለሰው ምን ይጠቅማል ይላል አቤቱ እንደተከፈተ ትቶ ምርጉዙን ይዞ በሌሊት ወጣ እዚህም በኋላ ወደ ጳጳሳት ሄዶ ይቅስና ሹመት ተቀብሎ ለሸዋ ሀገር ሁሉ ወንጌልን መስበክ ጀመረ 12300 ነፍስ ያህል አጠመቀ ለታዋቂ የሚሰውበትንም ሁሉ ሻረ በውስጡ የሚኖሩ አጋንን ተስከሸሹ ድረስም አጥሮቻቸውን ሁሉ ቆረጠ ሁለተኛም ወደ ዳሞት ምድር ሄዶ ብዙ ሟርተኞችንና አስማተኞችን ጠንቋዮችንም ማሳመነ ከሃዲመው ተለሚም ብዙ ወራት ተቃወመው በጉማሬ ማጥመጃ ውስጥም በመጨመር ብዙ ጊዜ ወደ ገደሉ ወረወረው እርሱ ግን በደህና ይመለሳል ጠጋው ሊወጋው ጦሮረወረም ደግሞ ሊወጋው ጦሮረወረ ጦሩም ተመልሶ እጁን ዘግቶ እጁን ወቅቶ ተጠመጠመበት በተሰቃየም ጊዜ አባታችንን ለመነው እርሱም የክብር ባለቤት በሆነ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ አሳምኖ አዳነው የተጠመጠመበትንም ጦር ፈታለት ቀናውንም መንገድ የሚያጣምሙ ሟርተኞችንም አጠፋቸው ከዚህም በኋላ በክብር ባለቤት ጌታችን ስም ያደረገውን ድንቅ ተአምራቱን አይተው የአገር ሰዎች ሁሉም ከንጉሳቸው ጋር አመኑ የክርስትና ጥምቀትንም አጠመቃቸው ቤተክርስቲያንንም ሰርቶላቸው የቤተክርስቲያንን ሥርዓት አስተማራቸው በቀናች ሃይማኖትም አጸናቸው ከዚህም ሁሉ ጋራ በጾም በጸሎት በስግደት ሁሉ ሁልጊዜ ያለማቋረጥ ተጠምዶ ይጋደል ነበር ዜናውንም ሰምተው ወደ እርሱ የሚመጡትን የነፍሳቸውን ድህነት ያስተምራቸዋል የክብር ባለቤት በሆነ በጌታችንና በአምላካችን የመድኃኒታችን የኢየሱስ ክርስቶስ ኢየሱስን በማመን ያጸናቸዋል እዚህም በኋላ በኤልያስ ሰረገላ ተቀምጦ ወደ አማራ አገር ሄደ በገር ተጠምዶ ወደሚኖርበት መነኮስ ወደ አባ በጸሎተ ሚካኤል በአንዲት ቀን ደርሶ በዚያ እንደ ባሪያ ሲያገለግል ኖረ በአንድነት የሚኖሩ መነኮሳትንም ያገለግላቸው ነበር የሞተውንም እስከ ማንሳት ድረስ ተደውያቸው ይፈውሳቸው ነበር በዚያም 12 ዓመት ከሆነ በኋላ ሐይቅ ወደሚባል ቦታ ወደሚኖር ወደ ኢየሱስ ሞዓ የእግዚአብሔር መልአክ እንዳሰሰ ሄደ እርሱም የምንኩስና ልብስ ቀሚስና ቅናትን ተቀበለ እዚያም ወደ ደብረ ዳሞ ሄዶ ለአቡነ አረጋዊ አራተኛ ከሆነ ከአባ ዮሐን ይዘን ቆብንና አስቴማን ተቀበለም ሁለተኛም ወደ ኢየሩሳሌም ሄዶ ከከበሩ ሰዎችን ከከበሩ ቦታዎችና ከሊቀ ጳጳሳቱ ቡራኬን ተቀበለ እዚያም ወደ ሸዋ ምድር ተመልሶ የአባቱ ወንድም ልጅ የሆነ አባ ዜና ማርቆስን አገኘው በወግዳ አብርሃም በአንድነት ኖሩ ከዚያም ግራሪያ ወደሚባል አገር ሄዶ በኮረብታ መካከል ዋሻ አዘጋጅቶ ተቀመጠ በቀንም በሌሊትም ከዚያ ይወጣም ነበር ከጥቂት ቅጠልም በቀር እህልን አይቀምስም መጠጡም ጥቂት ውሃ ነበር ብዙ ወንዶችንና ሴቶቹን ወደ እርሱ መጥተው መነኮሳቶች ሆኑ በአንዲት ቤት ውስጥ በአንድ መኝታ ላይ ተኝተው ያድራሉ እርስ በርሳቸውም አይተዋወቁም እነርሱም እንደ ሕፃናት ናቸው በጸሎትና በቅዳሴ ጊዜም በአንድነት ይቆማሉ በዘመኑ ሰይጣን ስለታሰረ ወንዱ ሴቷ ሴት እንደሆነች አያውቅም እንዲሁም ሴቷ ወንዱን ወንድ እንደሆነ አታውቅም ከዚህም በኋላ መጠጊያ ሰርቶ በፊቱ በኋላው በቀኙ በግራው የተሳሉ ፍላጻዎችን ተከለ ይህንን ማድረጉ በመደገፍና በመተኛት እንዳርፍ ነው በዚያም እግሩ ከቅልጥሙ ሲሰበር 7 አመት ቆመ በዚያም ወራት ምንም የእንጨት ፍሬ ወይም ቅጠል ሳይቀምስ
وهم سايت التانورم زينبوهالا يكرو على بيت جيتاكشن النام لاكاكشن مداني تاكشن يسوس كرسوس كرسوم غارا مري تاكشن كدس رنجل مارا دغموم يكبرو نبيات النارات كلهم سمايت هات الناس أركان يبابا سات على كوش يملار تالا كوشم كسراي توشاتشو غارا اللو مداني تاكشنم اندهالو ወዳጅ ሆይ አንተ በመከራ አይመስልከኝ እኔም በመንግስቴ ከኔ ጋር እንድትመልስ እንድትመስለኝ አደርጋለሁ እነሆ የዚህ ዓለም ድካም ተፈጸመልህ በእኔ ዘንድም የምትቀበለው ሆነ እንግዲህ መንግስተ ሰማያትን ትወርስ ዘንድና እነሆ ስምህን ለሚጠራ መታሰቢያህን ለሚያደርግ ገድልህንም ለሚጽፍ ለሚያነበውና ለሚሰማውም ቤተ ክርስቲያንን ለሚሰራ በስምህ መባ ለሚሰጥ ለድሆችም በስምህ ለሚመጸውት በመታሰቢያህም ቀን ለሚቆርብ ስለአንተ በጎ ስራ ለሚሰራ ሁሉ እኔ እስከ 10 ትውልድ ምርልሃለሁ አባታችንም እጅግ ደስ አለው ለጌታችንም ሰገደ ጌታችንም ተርሱ ዘንድ በታላቅ ወደ ሰማያት አረገ እዚህም በኋላ ወደ አባታችን በነዳድ በሽታ ጥቂት ታመመ እድሜውም 99 አመት ከ8 ወር ከአንድ ቀን ሆኖት በለመለመ እርግና አረፈ በመዘመርና በማመስገን በክብር ገን በማመስገን አክብረው ገንዘው በዋሻ ውስጥ ቀበሩት እግዚአብሔርም ምስጋና ይሁን እኛንም በአባታችን በቅዱስ አብነ ተክለ ሃይማኖት ጸሎት ይማረን በረከቱም በአገራችን በኢትዮጵያ በህዝበ ክርስቲያኑ ሁሉ ላይ ለዘላለም ጸንቶ ይኑር አሜን ሰላም እብ እንበራር መወጽዋዬ ያከ አበ ወካከ ረዳዬ ተክለ ሃይማኖት መዋዬ እንዘ ተጸነ ተስፋ ትንሣኤ አጽናይከ ለቀይ መዋዬ ጋር ትሌ ወምስቴ ማይ አህረምከ ጎሬም በዚችም ቀን ደግሞ ኢትዮጵያዊት የሆነች ተጋራይ የከበረች ክርስቶስ ሰምራ የእረፍቷ መታሰቢያ ነው። ዳግመኛም የአብርሃም የይስሐቅ የያዕቆብ መታሰቢያቸው ነው። በረከታቸውም በአገራችን በኢትዮጵያ በህዝበ ክርስቲያኑ ሁሉ ላይ ለዘላለም አድሮ ይኑር አሜን። አንድ አምላክ በሆነ በአብ ወልድ በመንፈስ ቅዱስ ስም ነሐሴ 25 በዚህች ቀን ቅዱስ እንድሪያኖስ በሰማዕትነት አረፈ። በዚህችም ቀን ቅዱስ አባት አባ ቢጻሪዮን አረፈ። በዚህችም ቀን የሰማዕት ኤልያኖስና የእሱ አውዶክሲያ መታሰቢያቸው ነው። እግዚአብሔር ምስጋና ይሁን እኛንም በቅዱሳን መላእክት ጻድቃን ሰማዕታት ደናግል መነኮሳት አበው ቀደም ይልቁንም በሁለት ወገን ድንግል በምትሆን በእመቤታችን በቅድስተ ቅዱሳን በድንግል ማርያም ረድኤትና በረከቷ አማላጅነቷም በአገራችን በኢትዮጵያ በህዝበ ክርስቲያኑ ሁሉ ላይ ለዘላለም አድሮ ይኑር አሜን። ዛቅረብኩማ አለታ ዘኪራ ኢላፈ መለተ ተምዱከ ዘልፈ ለላነብ ተወከዘ እንዴቴ መጽሐፈን ተረሰከ ጆ ጻድቃ መለተ ኩፈ ምላቡ ላንዘ ተርፈም ነቢያት ቅዱሳን ሐዋርያት ሰባኪያን ሰማዕታት ጻድቃን ደናግል አዲው መነኮሳት ኢራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ሊቁን ስልጣን ለዘጻፎ በክርታስ ወለዛ ጻፎን ዘይደርስ ለዛ አንበቦ ለዘተርኮሞ በልሳን አዲስ ወለዘሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂ ተኩሉም ዛይ ሰቦረ ማረነ ኢየሱስ ክርስቶስ አቡነ ዘበሰማያት